እንዳልኳችሁ የፖታሲየም ሌቭሉ ቪታሚን ቢ በተለያየ ምግቦች ውስጥ የማናገኛቸው በጣም ሬር የሆነ ቪታሚን ያለው ምግብ ነው። ቪታሚን ቢ ያለው ምክንያቱም ብዙ ጊዜ ምግብ ስለማይገብ ቪታሚን ቢን አናገኘውም በቀላሉ። ይሄ ግን በጣም ብዙ እንትን አለው ቫልዩ አለው የቪታሚን ቢ። ከዛ በተረፈ ደግሞ ደም ብዛት ላለው ሰው አይመከርም ምክንያቱም የጨው ሌቭሉ ትንሽ ሃይ ስለሆነ። ደም ብዛት ላለው ሰው በርግዝና ጊዜ አይመከርም ምክንያቱም ያልበሰለ ስጋ ስለሆነ እሳት ያልነካው ስጋ ስለሆነ በርግዝና ጊዜ አትብሉ ይባላል። እኔ ከቤት አይጠፋ በክረምትም በበጋም በጣም እጠቀማለሁ ምክንያቱም የአይረን ፕሮብለም ስላለብኝ። ይሄንን በሳምንት ከሁለቴ እስከ ሶስቴ ብሉ ይባላል ሲያገር። የብሬዛውላው ብቻ ሳይሆን እዚህኛው ሪሲፕ ላይ የማሳያችሁ ከብሬዛውላው ውጪ ሮክ ሳላዱ ያው እንደምታውቁት ሮክ ሳላድ በጣም በአይረን ሃይ ሌቭል ያለው ነው። ስለዚህ ሁለቱ አንድ ላይ ኮምባይን በሚደረጉበት ጊዜ በአንድ ላይ በሚሰሩበት ጊዜ ሰውነታችን ጥሩ አድርጎ አብዞርቭ እንዲያደርግ ያደርጋል የአይረን ሌቭሉን። አሁን እንዴት አድርገን እንደምናዘጋጀው አብረን እንከታተል። አሁን እዚህ ጋር ያዘጋጀሁኝ ያለሁት ለምሳይ ስለሆነ 80 ግራም የብሬዛውላ ስጋ ነው የተጠቀምኩት። እንደያጠቃቀማችሁ ሞር ስጋውን የምትፈልጉ ከሆነ ከ80 እስከ 100 ግራም ልታረጉት ትችላላችሁ። ከዛ በኋላ የምንጠቀመው ሮክ ሳላድ ደግሞ ከ20 እስከ 30 ግራም ላይ ማድረግ ትችላላችሁ። ፓርሚጃን ቺዝ እንዳመራረጣችሁ አንዳንድ ሰው በዛ አድርጎ የሚጠቀማለ አንዳንድ ሰው ደግሞ አነስ አድርጎ የሚጠቀማለ። ሎሚ እንደየምርጫችን፣ ዘይት እንደየምርጫችን፣ ጨው እንዲሁ
እንደየ አበላላችን ጨው አታብዙ። ምክንያቱም ስጋው እንደነገርኳችሁ ፕሮሰስድ ሆኖ በጨው ስለሆነ ትንሽ ነው ጨው የሚያስፈልገው። አሁን ሮክ ሳላድን ከላይ እናረግበታለን። ሮክ ሳላድ በአማርኛ የጎመን ዘር የሚባል ይመስለኛል። እንደዚህ አድርገን ሮክ ሳላድን ካደረግንበት በኋላ እኔ በዚህኛው ሳይድ ነው ቺዝን የምፈቀፍቀው። መፈቅፈቂያው በዚህኛው ሳይድ ያለው ከሌላችሁ በቢላዋ እንደዚህ እየቆረጣችሁ ላይ ላይ እንደውም እንደዚህ በቢላዋ ሲቆረጥ ሞር በጣም ያምራል። እኔ እንደውም እንደዚህ ነው የምቆርጠው። ከዛ ዘይታችን እናረጋለን። ዘይት እንደያጠቃቀማችን ነው። ጨው ትንሽ ነው የምናደርገው፣ አናበዛ። ለምን በጨው ቴክ እንደተደርጓል ብያችኋለሁ። እኔ በሎሚ ነው የምጠቀመው። እዚህ ሀገር በአቼቶ የአፕል አቼቶ ይጠቀማሉ፣ ወይንም ደግሞ ሌላ አይነት አቼቶዎች ይጠቀማሉ። እኔ በሎሚ የምጠቀምበት ምክንያቱ ምንድን ነው? አይረን ሌቭል በጣም ሁል ጊዜ ሎው ስለሆነ ሎሚ በማድረግበት ጊዜ ሰውነቴ በደንብ አድርጎ አይሮኑን አብዞርቭ እንዲያደርግ ያደርጋል ተብዬ ከዶክተር ራኮመንድ ስለተደረግኩኝ በሎሚ ነው የምጠቀመው ሁል ጊዜ ይሄንን ሬሲፒ። ከዛ ከላይ እንደዚህ ተጨምቆበታል ማለት ነው። አሁን ሬዲ ነው ማለት ነው ለመመገብ። በእንደዚህ አይነት መልኩ በጣም ከለርፉል የሆነ በጣም የሚጣፍጥ ተበልቶ የማይጠገብ እንዲሁም ደግሞ የፕሮቲን ሌቭሉ እንደነገርኳችሁ የፖታሲየም ሌቭሉ ቪታሚን ቢ በተለያዩ ምግቦች ውስጥ የማናገኛቸው በጣም ሬር የሆነ ቪታሚን ያለው ምግብ ስለሆነ ሞክሩት። ይጠቅማል ካላችሁ ሼር አድርጉት። ሌላ ሳልነግራችሁ የማላልፈው ኢንፎርሜሽን ብሬዛውላ ስትገዙ እንደዚህ ግዴታ እንደኔ ሙሉ መግዛት የለባችሁም። እኔ መቁረጫው ስላለኝ ማሽኑ ስላለኝ ነው ይሄንን የገዛሁት። ኤኒ ስቶር ብትሄዱ ብሬዛውላ ብትጠይቁ ራሳቸው በምትፈልጉት ግራም ሁለት ሰው ለአንድ ሰው ለአራት ሰው ብለው ይቆርጥላችኋል እና ቤታችሁን ተሳችሁ እንድትሰጋችሁ ማዘጋጀት ብቻ ነው። በኢትዮጵያ ላላችሁ ይሄንን ሬሲፒ ተከትላችሁ ማዘጋጀት ለምትፈልጉ ቆንጆ የቢላዋ መቁረጥ የስጋ መቁረጫ ቢላዋ ካላችሁ በሱ ስላይሱን ቀስ ያላችሁ ብትቆርጡት ልክ እንደዚህ አይነት ሆኖ ይመጣላችኋል ማለት ነው። ሞክሩት። አስተያየታችሁን ጻፉልኝ፣ ፎቶ ላኩልኝ። ፎቶ ለምትልኩልኝ በዚህ አጋጣሚ ሁላችሁንም በጣም አመሰግናለሁ። እንዲሁም ደግሞ በሚቀጥለው በኤልሳስ ፊውዥን ላይፍስታይል በተለያዩ አጫጭር ኢንፎርሜሽኖች ጠቃሚ ኢንፎርሜሽኖች እስከምንገናኝ ለአሁኑ ያልኩ ሰናበታችኋለሁ።